ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ መናደረጅ ይባላል። እድሜ 6 ነው። አለም ያቀርብላችሁ መዝሙር ነው። እስከምጨርስ ድረስ ተከታተሉ። በዛ ጨለማ በቀራንዮ ሰዎች ሁሉ ሲሉ በዮ የእመቤቴ ልጅ በጎልጎታ ሲገፋ ላሲንገላታ ምንም በደል ሳይኖርበት እውራንም ባበራበት ሙታንንም ባስነሳበት እንዲሰቀል ተፈረደበት። ውሃን ፈጥሮ ጠማኛ አለ ሁሉን ሲችል ተሰቀለ። በዛ አደባባይ በጎልጎታ ተሰቃየ የዓለም ጌታ። የአምላኳን እርቃን አላሳይ ብላ ፀሐይ ዋለች ቢራን ከልክላ። ከዋክብት እረገፉ በጌታ ስግደት እጅ ተከፉ። ተፈጸመ ብሎ ነፍሱን ሰጠ በመስቀል ላይ ክብሩን ገለጠ። አቤቱ ጌታ ክርስቶስ እንደ ምሕረት ይቅር በለን፣ እንደ ምሕረት ይቅር በለን፣ እንደ ምሕረት ይቅር በለን።